እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማው ውስጥ ተገኝተው አንዳንድ ጥያቄዎችን ተጠይቀው ነበር በጣም የሚገርም ጥያቄዎችን ተጠይቀዋል እስኪ አንተ እንዴት ተመለከትከው እንግዲህ ባጠቃላይ ሁኔታ በኢትዮጵያ ህዝብ ተወካዮች ምክር ቤት የተለመደ ሁኔታ አለ እንደሚመስለኝ ከሆነ በየስድስት ወሩ የስራ ግምገማን በማስመልከት ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት በማቅረብ አመለካከታቸውን ይገልጻሉ። ለፓርላማ ወይም ለህዝብ ተወካዮች ምክር ቤት አባላት ጥያቄዎች መልስ ይሰጣሉ። እንግዲህ በአጠቃላይ ሁኔታ ጠቅላይ ሚኒስትሩ የተመረኮዙት ባለፉት ስድስት ወራት ካቢኔያቸው ምን እንደሰራ ነው። ኢትዮጵያ 120 ሚሊዮን ህዝብ የሚኖርባት ሀገር ነች። በአሁኑ ወቅት እንደሚመስለኝ ከሆነ 11 ክልሎች ያሉባት ሀገር ነች። እና በአጠቃላይ ሁኔታ ሰፋ ያለ ትኩረት ያደረጉት በሀገሪቱ ኢኮኖሚ፣ ሰላም፣ የፖለቲካ ጥያቄዎች እና ዓለም አቀፍ ግንኙነቶችን በማስመልከት ነው። በተለይም በኢኮኖሚው ላይ ትኩረት ብናደርግ ጠቅላይ ሚኒስትሩ በሰፊው የዋጋ ግሽበትን ጉዳይ አንስተው ነበር። በኢትዮጵያ አሳሳቢ ደረጃ ላይ እንዳለና ይህንም ለመቋቋም የተቻሉ የተለያዩ እርምጃዎችንም በመውሰድ ላይ እንደሚገኙ በተለይም ከፍተኛ ችግር የሚፈጥረው ለዋጋ ግሽበት አንደኛው ብዙ መንስኤዎች አሉት። ሁለተኛ ነገር የተናገሩት አባባል በዚህ ጉዳይ ትክክል ነው። ይህ የዋጋ ግሽበት በኢትዮጵያ በትክክል ሁኔታ የጀመረው ከ20 ዓመት በፊት ከዛ ነው ቀስ በቀስ እያደገ ሄደው እሳቸው ስልጣን ላይ ከመውጣታቸው በፊት ማለት ነው። ያም ሆነ ይህ ከፍተኛ ችግር አለ ብለው ጠቅላይ ሚኒስትሩ የሚጠቁሙት የኮንትሮባንድ ወይም ህገወጥ ሽያጭ ጉዳይ ነው። ለምሳሌ አንድ ምሳሌ ሰጥተዋል። ባለፈው አመት እንግዲህ በኢትዮጵያ ላይ የኮንትሮባንድ ንግድ ችግር ያለባቸው ሁለት ነገሮች ናቸው ብለዋል። ዋናዎቹ ወርቅና ጫት እንደሆኑ ገልጸዋል። ለምሳሌ ወርቅን ብንወስድ ብለዋል ጠቅላይ ሚኒስትሩ አድማጮቻችን ስርጭታችን የወርቁ ጉዳይ ብንወስድ ቆይትና ስርጭታችን ትንሽ አሁን መስመሩ ጥሩ አይደለም፣ ጥራት የለውም። ፋሲል ትሰማኛለህ? እኔ በሚገባ ሰማለሁ። አዎ፣ እሺ። ትንሽ እዚህ ያለ ማደማመጥ ሁኔታ ነበር እና ቀጥል። እሺ። እና ወርቅን ለምሳሌ ያህል ብንወስድ ባለፈው አመት 300 ኩንታል ወርቅ ከአሶሳ ያው ወለጋ ከሚገኘው የወርቅ መውጫ ቦታ ተገኝቶ ነበር። ዘንድሮ ግን 3 ኩንታል ብቻ ነው የተገኘው ብለዋል። ምን ማለት ነው? እንደሳቸው አባባል የተቀረው በሙሉ በኮንትሮባንድ ንግድ ለጎረቤት ሀገሮች ተላልፏል። እና ሳሌ ኢትዮጵያ የውጭ ምንዛሪ ለማግኘት ማንታ ከፍተኛ ችግር ያለችበት ጉዳይ የውጭ ምንዛሪ ጉዳይ ነው። ስለዚህ ያጠናል